የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ብዝት ይበልልኝ። ባለፉት ቀናት የሳምሪን የፋኒንና የፊሎ የጣፋጫን ኬክ እንደሰራው ሁላችሁም ታውቃላችሁ። ለነሱ የሰጣችሁትን ፍቅር ለኔም ስለሰጣችሁ ለማመስገን የመጣሁት በጣም ከልብ ያመሰግናችኋለሁ። ፋኒ ሳምሪ ፊሎዬ በጣም ላደረጋችሁልኝ አቀባበል ለሁሉም ነገር በጣም ከልብ ያመሰግናችኋለሁ። ስኬታማ እንዲሆን ፕሮግራማችን ስኬታማ ሆኖ እንዲያልፍ ላደረገልን እግዚአብሔር አምላክ ክብር ምስጋና ይድረሰው። አሁንም ቢሆን ሙሉ ቪዲዮዬን ስላልሰራው በጣም ይቅርታ ጠይቃለሁ። በጣም ብዙ ስለነበረና ስላልተመቸኝ በትንሹ የሰራሁትን እንድታዩልኝ ብቻና ያለ ቤተሰቦች ጋብዣቸዋለሁ። ወደፊት ደግሞ ለጠየቃችሁኝ ጥያቄ በጣም ብዙ አለ፣ እያንዳንዱን ለማሳየት ሞክራለሁ። ጽፌ ይዣለሁ እና ወደፊት አሳያለሁ። አብረንን ወደፊት እንሄዳለን። የእናንተን እውቀት ወደ እኔ፣ የእኔን እውቀት ደግሞ ወደ እናንተ ሼር እየተደራረግን እናድጋለን ማለት ነው። ላደረጋችሁልኝ ሁሉ ሰብስክራይብ፣ ላይክ፣ ሼር ላደረጋችሁልኝ በጣም ከልብ ያመሰግናቸዋለሁ። ዛሬም ነገም የእናንተ መተባበር ይጠበቃልና ሼር አድርጉልኝ። በጣም አመሰግናለሁ። ወደ ቪዲዮ